ተን ነጋ ጉዳን ስለዚህ የሳ ገለተ ጉዳን ስለዚህ ቀብና ወር ፊኒክስ ኮፒያ መነገው ኮፒ ስለኒ ተጃጀለ መነገው ሙጎቻ ዋንጀር ተኒ ዋክሪ ስለዳ ይብስ ወፍታን ስለዳ ይብስ እንደራፈ ዋቀዩን ባይ ገለተ ፈና ያራ አባና ማርኛት ሹማምት ወራጀ ወንቱ ስንተጃጅላ ጅራ ፓስተር ስለ እንዱበን ያናኒ ጉቱማ አዱኛ ሮሞ ንጌሳና እንጀሪ ቫይስ ፕሬዚደንት ለሃሮ ፓስተር አሩ ታይም ኮፍ ጋር ወይስ ፖስት ሮፉ ከነገበች ስፔሳ ኮሞ ባካና ተወንደቹ ኢየሱስ ክርስቶስ ጎፍታራ አሜን መካሳ አይብፈሩ ባይሄድ ዋለ ይሁንገለት የፈጣ ፓስተር ተጥቶ ከነጅርተን ዋቀዩ ጀለማ ወረላ ላስ ቬጋስ ዲቨርስ ፓስተሪን ጎዳ ዋቀዩ ባቃው አቀዩ አይብፈው ካናፊ አመ ፍራይዴ ዳ ካናፈ ነው ፈገታ እንዴ ለማሊ ቆረከ ከውንደደም ነው ውያሰቱ ማረትሹ ቢስ ለገላ አሜን ኢየሱስ ለከኛ ተቀይላ ለኝ ወልተው ተቀኛ ወዱን ተቀኛ ዊስ ካና የኔ ከነ ምስል ትቡ እንደዚህ ቡና አፍሮ ቡዳ ቡዳ አፍሮ ቡዳ ሰጮ አጀራ ወልዳ ያዋቀዩ አይብፈው ወጋፉ ነው ወጋ ፍደን ድራይሮም ገረብየከና ገረብየከና ሮሞ ክርስቲያን ስቱደንትስ ፌሎሺፕ ዩኒቨርሲቲ ቢኤፒኤስአ ኮሌጅ ማጄዴ ሄክ ሚዙ ኬሶፍ ማጄዴ ሄክ